ሰላም ብለናል። ክብራትና ክብራን የሄሎ ኢትዮጵያ ተመልካቾቻችን፣ ዛሬ ቦሌ ነው ያለሁት። ቦሌ እንግዲህ ምን ልሰራ ነው የመጣሁት? ሄሎ ኢትዮጵያ ብለናል። ከቦሌ ሆነን እንግዲህ የዛሬው የቦሌ ቆይታዬ የማሳያችሁ ከ50 በላይ ሀገራት የተሳተፉበት የፋሽን ኤክስፖ በቦሌ ስካይላይት ሆቴል ተዘጋጅቷል። ታዲያ እሱን ስካይላይት ሆቴል እዚህ ተገኝቼ ምን እንደሚመስል ዝግጅቱ ምን አይነት ነገር ውስጥ እንዳለ የምንመለከት ነው የሚሆነው። ዛሬ እንግዲህ ከ50 በላይ ሀገራት የተሳተፉበትን የፋሽን ኤክስፖ አብረን ስካይላይት ውስጥ እንመለከታለን ማለት ነው። እንግዲህ ክብራትና ክብራን ሁላችሁም እዚህ ሄሎ ኢትዮጵያን የምትመለከቱ ፎሎ የሚለው በተን እንዳትረሱ። ይሄ ባጀን አግኝቻለሁ እንግዲህ ውስጥ የሚያስገባኝን። ስለዚህ ከ50 በላይ ሀገራት ውስጥ ምን አይነት የፋሽን ኤክስፖ በስካይላይት አዘጋጅተዋል አብረን የምንመለከት ነው የሚሆነው። ስካይላይት ነው ያለሁት። አየሩ በጣም ያምራል። ስለዚህ ክብራትና ክብራን ዛሬ ከሄሎ ኢትዮጵያ ጋር የአፍሪካን የፋሽን ኤክስፖ እንጎበኛለን። ወደ ኤክስፖ ሄሎ ኢትዮጵያ ብለናል። ክብራትና ክብራን ዛሬ በአፍሪካ ፋሽን ኤክስፖ ላይ ስካይላይት ውስጥ ተገኝተን ይህንን ይመስላል እስካሁን ያደረስናችሁ መረጃ። እንግዲህ እንደተመለከታችሁት በርካታ የአፍሪካ የተለያዩ ሀገራት የባህል አልባሳት እንዲሁም ደግሞ የተለያዩ የባህል ነገሮችን
ይዘው ተገኝተዋል። ከዛ ባለፈ ባውደሪው ላይ የተለያዩ የስነ ጥበብ ስራዎችም ተገኝተዋል ማለት ነው። እንግዲህ ከዚህ በፊት እንደተመለከታችኋቸው በጣም አስደሳች የሆነ ኤክስፖ ነበር ማለት ነው። በውስጡ የያዙት እቃዎች በጣም በተለይ ፋሽንና የፋሽን ነገር ለምትወዱ ሰዎች በጣም አስደሳች ነው። የዛሬው ሄሎ ኢትዮጵያችን ደግሞ የአፍሪካ ፋሽን ኤክስፖን ከ50 በላይ የአፍሪካ ሀገራት እንዲሁም ሌሎች ሀገራት የተሳተፉበትን ኤክስፖ ነው ወደ እናንተ መረጃ ያደረስ ነው። ስካይላይት ነበርን ዛሬ ሄሎ ኢትዮጵያ ብለናል። ሄሎ ኢትዮጵያ